ጠንካራ የሆነ ማህበራዊ መሰረት ፈጥረው ህዝቡ ውስጥ ገብተው የማንቃትና የማደራጀት ስራ አይሰሩም። ብዙ ጭንቀታቸውም ደግሞ ስለሚጥሉት መንግስት ነው እንጂ ስለሚተኩት መንግስት አይጨነቁም። እንደዚህ አይነቶቹ ችግሮች ላለፉት 50-60 ዓመት የነበሩ ችግሮች ናቸው እና ለውድቀታችን ሁልጊዜ ትግል እየተካሄደ መስዋዕትነት እየተከፈለ ያ ትግል ግን በሌሎች ባልተገባ ቡድኖች እየተነጠቀ የቀጠለው ያለ ምክንያት አይደለም። ተቃዋሚ ጎራ ላይ እነዚህ ድክመቶች ስላሉ እንዴት መቀጠል ይችል ነበር? አማራጭ ነበረ ወይ ሰላማዊ ትግል? እንግዲህ ካሳሁን እንደምታውቀው ሰላማዊ ትግል የሚካሄደው ህግና ስርዓትን የሚያከብር የሰዎችን መብት የፓርቲዎችን መብት የሚያከብር ሰዎችን የማያስር ያላግባብ ማለት ነው የማይገል ስርዓት ባለበት ብቻ አይደለም ሰላማዊ ትግል የሚካሄደው። ሰላማዊ ትግል ህግና ስርዓትን በማያከብሩ ለመብታቸው የሚታገሉ ሰላማዊ ሰዎችን የሚያስሩ የሚገሉ ስርዓቶች ባሉበትም ነው የሚካሄደው። ስለዚህ በሌለው በጨዋታው ህግ ባልሆነ ራሴን እዛ ውስጥ ከትቼ ነው ብሎ አሁን ብሔረተኛው ነዋል አማራው። አማራጭ ነበረው ወይ? እስቲ የአማራውን ትግል ሰላማዊ ይሄ ጦርነትም መፍትሄ አይደለም ይላል ጽሁፉ ላይ መፍትሄ አያመጣም ይላል። ዘላቂ ለውጥ ለማምጣት የዓለም ታሪክ የሚያሳየን የትጥቅ ትግል ዘላቂ ለውጥ አያመጣም። ዘላቂ ለውጥ ሊያመጣ የሚችል በድርጅት በአስተሳሰብ በህዝባዊ እንቅስቃሴ የሚመራ ሰላማዊ ትግል። ስለዚህ ዘላቂ ለውጥ ካላመጣልን መንግስትን ማሸነፉ መንግስትን ማፍረሱ ብቻ እንደ ውጤት ተደርጎ ሊታይ አይችልም። አሁን የአማራን ህዝብ ይወክላል የሚባል የፖለቲካ ድርጅት የለም። ይህ አካል መኖር አለበት። የትጥቅ ትግል ሄዶ ሄዶ በፖለቲካ እስካልታገዘ ድረስ የትም አይደርስ። ኦሮሞ ህዝብ ላይ ሳይሆን ተረኝነቱ ይሄ ገዢ መደብ ለአንድ ብሔር ፌቨር እስካደረገ ድረስ ተረኛ ነው፣ ለምን መሸፋፈን አያስፈልግም የሚለውን ለማንሳት ፈልጌ ነው። እኔ ብልጽግና ፓርቲ በተለየ ሁኔታ ኢትዮጵያ ውስጥ የሚጠቅመው ህዝብ አለ ብዬ አላምንም። በተግባርም የማይወሱ ነው። የኦሮሞ ህዝብ ከብልጽግና ፓርቲ እንደ ህዝብ ከሌላው ህዝብ የተለየ የተጠቀመው ነገር አለ ብዬ